ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ periodic classification of elementsዎች እናያለን። Periodic classification of elements elementsዎችን periodic table ላይ ከፋፍሎ ማስቀመጥ። እዚህ ላይ እንደምታዩት ይሄ periodic table ነው የሚባለው። ይሄ periodic table elementsዎች ከግራ ወደ ቀኝ በመስመር ተቀምጧል። ይሄ አንድ ሃይድሮጂን ብለው ወደዚህ ሄሊየም ይላል። ሁለተኛ ሊቲየም በርሊየም ይያለ በዚህ መስመር ይሄዳል። ይሄ ኤሌመንቶች ሆሪዞንታል መስመር የተቀመጡበትን ሮው ይባላል። ቨርቲካል ደግሞ በግሩፕ በአንድ ቡድን ወደ ታች እዚህ ላይ እንደምታዩት ቨርቲካል ኮለም ግሩፕ ይባላል። ስለዚህ ይሄ periodic table የተባለበት ምክንያት ኤሌመንቶችን በፔሪድ ማስቀመጥ ስለተቻለ ነው። ፔሪድ ማለት እንግዲህ ሆሪዞንታል ላይን ማለት ነው። እዚህ ጋር እንደምታዩት ይሄ መስመር የምታዩት ይሄንን ሮው ይሉታል ሮው። ስለዚህ ኤለን ፔሪዲክ ቴብል የተባለበት ምክንያት ለዚያ ነው። እያንዳንድ አሁን ለምሳሌ ከዚህ ኤሌመንት ብንነሳ ከሊቲየም ብንነሳ በርሊየም እያልን ኒየን ከደረስን በኋላ ተመልሰን ከሊቲየም ስር ያለውን ከሶዲየም ነው የምንጀምረው። ይሄ የሆነበት ምክንያት የኤሌመንቶች ጸባይ ይደጋገማል ማለት የሊቲየም እና የሶዲየም ጸባይ ይመሳሰላል ማለት ነው። የበርሊየም እና የማግኒዚየም ጸባይ ይመሳሰላል ማለት ነው። ስለዚህ ኤሌመንቶችን periodic table ላይ ለማስቀመጥ ምክንያት የሆነው የኤሌመንቶች ጸባይ መመሳሰል ነው ማለት ነው። ኤሌመንቶች ወይም ንጥረ ነገሮች ሁለት አይነት ጸባይ አሏቸው፣ ኬሚካል እና ፊዚካል ፕሮፐርቲ። ተመሳሳይ ጸባይ ወይም ተመሳሳይ ፕሮፐርቲ ያላቸውን ኤሌመንቶች በአንድ ግሩፕ አስቀምጧቸዋል ኬሚስቶች ወይም ሳይንቲስቶች። ስለዚህ ይሄ ነው መሰረት። ስለዚህ periodic table የተባለበት ምክንያት ኤሌመንቶችን በሮው ወይም ሆሪዞንታሊ ማስቀመጥ ስለተቻለ periodic table ተባለ ማለት። ምክንያቱም ሆሪዞንታል ሮው ፔሪድ ስለሚባል። ስለዚህ አሁን እዚህ ላይ የምናየው periodic table ትልቁ periodic table የራሱ ሂደቶች ነበሩ። ብዙ ጥናቶች ከተደረጉ በኋላ ነው ስቴፕ ባይ ስቴፕ ነው እዚህ ላይ ትልቅ periodic table ላይ የተደረሰው። ስለዚህ ሳይንቲስቶች ወይም ኬሚስቶች ይሄንን periodic table ሲያዘጋጁ የተለያዩ ደረጃዎች ነበሩ። እነዚህን ቀስ በቀስ እናያለን። እንደነገርኳችሁ ኤሌመንቶች በperiodic table ላይ በተመሳሳይ ግሩፕ የተደለደሉት በተመሳሳይ ፕሮፐርቲያቸው ስለሆነ ይሄ periodic table የመጣበት የራሱ የሆነ ታሪካዊ አመጣጥ አለው። እነዚህን ታሪካዊ አመጣጦችን አንድ ባንድ እናያለን። አሁን ቨርቲካል ኮለም ግሩፕ ይባላል፣ አንድ የኤሌመንቶች ቡድን ይባላል። ሆሪዞንታል ወደ ጎን ያለ መስመር ሆሪዞንታል ሮው ፔሪድ ይባላል። ለዚያ ነው periodic table የተባለበት ምክንያት። ሂስቶሪካል ዴቨሎፕመንት ኦፍ periodic classification of elements ኤሌመንቶች በእግዚአብሔር ሰንጠረዥ ከፋፍሎ የማስቀመጥ ታሪካዊ አመጣጥ። አሁን ያየነው ትልቁ periodic table ብዙ ጥናቶች ከተደረጉ በኋላ የተገኘ ነው። ስለዚህ እያንዳንዱን እንይ። አንደኛ group of three ወይም law of trade የሚባል ነው። ሶስቱን ኤሌመንቶች በአንድ group ማስቀመጥ። group of three የሚለን the atomic mass of the middle element is nearly equal to the average atomic mass of the other two elements. ወይ መካከለኛው element atomic mass የሌሎች ኤሌመንቶች አማካይ ማስ ውጤት ነው ወይም አማካይ ማስ ጋር እኩል ነው ነው የሚለው። mass ማለት atomic mass እንግዲህ የፕሮቶን እና የኒውትሮን ድምር ውጤት ነው። ኤሌመንቶችን ወይም ንጥረ ነገሮችን በአንድ ግሩፕ በአቶሚክ ማሳቸው ቅደም ተከተል ስናስቀምጣቸው የመካከለኛው ኤሌመንት ወይም ንጥረ ነገር አቶሚክ ማስ
የመጀመሪያው እና የሶስተኛው የመጨረሻው ኤሌመንት አማካይ ውጤት ነው ይላል። ይሄ ለምሳሌ ሊቲየም፣ ሶዲየም እና ፖታሲየም የሚባሉ ንጥረ ነገሮችን በአንድ ግሩፕ ደበርነር ካስቀመጠ በኋላ የሶዲየም አቶሚክ ማስ የፖታሲየም እና የሊቲየም አቶሚክ ማስ አቨሬጅ ነው ወይ አማካይ ውጤት ነው ይላል። ሊቲየም አቶሚክ ማስ የፕሮቶን እና የኒውትሮን ድምር ውጤት 7 ነው። የፖታሲየም 39 ነው። የሶዲየም አቶሚክ ማስ እዚህ መካከል ላይ የምታዩት 23 7 ሲደመር 39 ሲካፈል ለሁለት ነው ይላል። አማካይ ማሱ ወይም አቨሬጅ አቶሚክ ማስ ኦፍ ዘ ሚድል ኤሌመንት ወይም በዚህኛ በዚህ ኬዝ መካከለኛው የሶዲየም አማካይ አቶሚክ ማስ የሊቲየም 7 ሲደመር የፖታሲየም 39 ሲካፈል ለሁለት አቨሬጅ 23 ነው ይላል። ስለዚህ በዚህ መልኩ ኤሌመንት ሶስቱን ኤሌመንቶች በአንድ ግሩፕ ለማስቀመጥ ችሏል ደበርነር የሚባል ሳይንቲስት። አሁን ለምሳሌ እዚህ ጋር ካልሲየም እና ስትሮንቲየም ባሪየምንም በአንድ ግሩፕ አስቀመጣቸው። አሁን የካልሲየም አቶሚክ ማስ ማስ ኦፍ ፕሮቶን እና ኒውትሮን ድምር ውጤት ማለት ነው 40፣ የባሪየም 137፣ የስትሮንሺየም ወይም የመካከለኛው ኤሌመንት አቶሚክ ማስ እዚህ ጋር የምታዩት 88፣ የ40 እና የ137 አማካይ ውጤት ነው። እዚህ ጋር 40 ሲደመር ለ37 137 40 ሲደመር 137 ሲካፈል ለሁለት እኩል ይሆናል 88.5 ወይም 88። ይሄ አማካይ ውጤት ነው። በአጠቃላይ የመካከለኛው ወይም የመካከለኛው ኤሌመንት አቶሚክ ማስ የሁለቱ የአንደኛው እና የሶስተኛው አማካይ ውጤት ነው ይላል። ነገር ግን ይህ ህግ እስከ መጨረሻው አልዘለቀም፣ ምክንያቱም ለሁሉም ኤሌመንቶች አልሰራም ማለት ነው። አሁን በአሁኑ ሰዓት ያሉት ኤሌመንቶች ወደ 118 የሚሆኑ ኤሌመንቶች አሉ ዘመናዊ ጊዜያዊ ሰንጠረዥ ላይ። ስለዚህ ቤት ዚስ ሎ ኦፍ ትሬድ ኦር ግሩፕ ኦፍ ስሪ ዋዝ ኖት ሳትስፋክተሪ ፎር ኦል ዘ ኤሌመንትስ ናውን አዛታ፣ በሰዓቱ ለነበሩ ኤሌመንቶች ይህ ህግ አልሰራም ማለት ነው። ስለዚህ ከዚህ በመነሳት ሌላ ጥናት ብቅ አለ ማለት ነው። እሱን ቀጥለን ሌላ ግሩፕ ኦፍ ኤይት ስምንቱን ኤሌመንት በአንድ ላይ ይሄ ሩል ወይም ግሩፕ ኦፍ ኤይት የምነግረን ዌን ኤሌመንትስ አር አሬንጅድ ኢን ኢንክሪሲንግ ኦርደር ኦፍ ዴር አቶሚክ ማስ። አቶሚክ ማስ የምንለው የፕሮቶን እና የኒውትሮን ድምር ውጤት ነው። ዘ ኤይት ኤሌመንት አፍተር ኤ ጊቨን ኤሌመንት ሃዝ ሲሚላር ፕሮፐርቲስ ቱ ዘ ፈርስት ዋን። ኤሌመንቶችን በአቶሚክ ማስ ቅደም ተከተል ሲንደረድራቸው ስምንተኛው ኤሌመንት ከአንደኛው ኤሌመንት ጋር ተመሳሳይ ጸባይ ይኖረዋል ማለት ነው። አሁን በዚህን ጊዜ በግሩፕ ኦፍ ኤይት ጊዜ ወደ ታች ሳይሆን ስምንት ኤሌመንቶቹን የምናስቀምጠው ሆሪዞንታል ነው ማለት ነው። ሆሪዞንታል ስናስቀምጥ የመጀመሪያው ኤሌመንት እና የስምንተኛው ኤሌመንት ጸባያቸው ይመሳሰላል ይላል። ይሄ ግሩፕ ኦፍ ኤይት የምነግረን ለምሳሌ ኤሌመንቶችን ሆሪዞንታሊ በፔሬድ ስናስቀምጥ ለምሳሌ ሃይድሮጂን፣ ሊቲየም፣ በርሊየም እያለን በአቶሚክ ማስ ቅደም ተከተላቸው ስናስቀምጥ የአንደኛው ኤሌመንት እና የስምንተኛው ኤሌመንት ጸባይ ይመሳሰላል ይላል። ስለዚህ አሁን ፔሪዮዲክ ቴብል ላይ እንግዲህ ኤሌመንቶች የተቀመጡት ወይም የተደረደሩት በተመሳሳይ ፕሮፐርቲያቸው ነው ብለናል። ስለዚህ ይሄኛው ኒውላንድ የሚባል ኬሚስት ምንድን ነው ያደረገው? ኤሌመንቶችን ፔሪዮድ ላይ ወይም ሆሪዞንታል ሮው ላይ በአቶሚክ ማስ ቅደም ተከተል ሲያስቀምጣቸው እዚህ ላይ የምታዩት አቶሚክ ማስ ነው። ሃይድሮጂን አንድ፣ ሊቲየም ሁለት እያለ ይሄዳል። በዚህ መልክ ስናስቀምጥ
የአንደኛው ኤሌመንት እና የስምንተኛው ኤሌመንት ጸባይ ይመሳሰላል። አሁን እዚጋ የሃይድሮጂን እና የፍሎሪን ይመሳሰላል። ከዚህ ብንነሳ ለሊቲየም ስምንተኛ ኤሌመንት ማን ነው? ይሄኛው ሶዲየም ይሆናል ማለት። ቀጥለን ለበርሊየም ስምንተኛ ኤሌመንት ከዚህ አንድ ብለን ብንጀምር 1 2 3 4 5 6 7 8 ማግኔዚየም ይሆናል ማለት። እንደዚህ ለእያንዳንዱ ኤሌመንት የአንደኛውና የስምንተኛው ኤሌመንት ይመሳሰላል። እነዚህን ተመሳሳይ ፕሮፐርቲ ያላቸው በአንድ ግሩፕ ሆኖ ማለት ባይ ዲፎልት እሱ ያስቀመጠው ሆሪዞንታሊ ነው። ግን ልክ አንድ ሁለት እያለ ሰባተኛው ኤሌመንት ካስቀመጠ በኋላ ሆሪዞንታል መስመር ላይ ልክ የስምንተኛውና የአንደኛው ጸባይ ስለሚመሳሰል በአንድ ግሩፕ ላይ ይሆናሉ ማለት ነው። ይሄ ሁሉ ለሁሉም ይሆናል ማለት። ይሄ ህግ ግን ለሁሉም ኤሌመንት አልሰራም፣ ምክንያቱም በሰዓቱ ለነበሩ ኤሌመንቶች ብቻ ነው መስራት የቻለው። ከካልሲየም በኋላ እዚህ ጋር የምታዩት ይሄ ባዶ ቦታን እዩት። ከካልሲየም በኋላ ዲስከቨር የተደረገ ወይም ለተገኙ ኤሌመንቶች ይህ ህግ አልሰራላቸውም ማለት ነው። ስለዚህ ሌላ ተጨማሪ ጥናት ያስፈልገው ስለነበር ሌላ ሳይንቲስት ደግሞ ይሄኛውን ህግ የሚያሟላ ሌላ ጥናት አጠና ማለት ነው። እሱንም እናያለን። ሶስተኛው መንደሊ ፕሬዲክቴብል ነው። ይህ በጣም ለሞደርን ለዘመናዊ ፕሬዲክቴብል ትልቅ አስተዋጽኦ ያደረገ ነው። when he arranged the known 65 elements in order of increasing atomic mass. atomic mass ማለት ፕሮቶን ነምበር እና የኒውትሮን ነምበር ድምር ውጤት ነው። he observed that elements with similar properties appeared at a regular or periodic interval. this is known as periodicity. mendeleev የታወቁ በሰዓቱ እሱ ይሄንን ፕሬዲክቴብል ሲያጠና 65 ኤሌመንቶች ናቸው በሰዓቱ የተጠኑትና የሚታወቁት። እነዚህ የታወቁ 65 ኤሌመንቶችን በአቶሚክ ማስ ቅደም ተከተል ሲያስቀምጣቸው በተመሳሳይ ኢንተርቫል ተመሳሳይ ጸባይ ያላቸው ኤሌመንቶችን ተመለከተ። ይሄንን የተመሳሳይ ጸባይ መደጋገምን periodicity አለ ማለት ነው። ተመሳሳይ አሁን ለምሳሌ መጀመሪያ ላይ እንዳየነው law of 8 ላይ የመጀመሪያው እና የስምንተኛው element ጸባይ ተመሳሰለ እንዳልነው ተመሳሳይ ነው ማለት ነው። ይሄኛው ሐሳብ elementዎችን በatomic mass ቅደም ተከተል ካስቀመጠ በኋላ በሆነ interval ላይ የelementዎች ጸባይ ይመሳሰላል። ይሄንን ተመለከተ ማለት ስለዚህ በተመሳሳይ ጸባይ ያላቸውን ኤሌመንቶች በአንድ ግሩፕ አስቀምጣቸው ማለት ነው። እዚህ ላይ እንደምታዩት ኤሌመንቶችን በአቶሚክ ማስ ነው ያስቀምጣቸው፣ በአቶሚክ ማሳቸው ቅደም ተከተል። እዚህ ጋር እንደምታዩት ሊቲየም 7 አቶሚክ ማስ፣ እዚህ ጋር የምታዩት ቁጥር አቶሚክ ማስ ነው። በርሊየም 9.5፣ ቦሮን 11 ያለ፣ ይሄ የምታዩት ቁጥር አቶሚክ ማስ ነው ማለት ነው። በዚህ መሰረት ኤሌመንቶችን ሲያስቀምጥ የሆነ ኢንተርቫል ላይ ሲደርስ ለምሳሌ ከዚህ ይነሳና እስከዚህ ሄዶ እዚህ ከደረሰ በኋላ ወደዚህኛው ሲመለስ ሚደጋገም ተመሳሳይ ጸባይ ያያል ከዚህኛው ጋር። ከዚህ ተነስተው ሄዶ እስከዚህ ደርሶ ሲመለስ አሁንም እዚህኛው ኢንተርቫል ላይ ሲደርስ ከላይኛው ኤሌመንት ለምሳሌ ሶዲየም ጋር ከሶዲየም ጋር የፖታሲየም ጸባይ ይመሳሰላል። አሁን ለምሳሌ ከዚህ ብነሳ ይሄን ጨርሶ ሄዶ ወደዚህ ሲመለስ የበርሊየም እና የማግኔዚየም ጸባይ ይመሳሰላል ማለት ነው። ይሄንን የጸባይ መመሳሰል ፔሪዮዲሲቲ ያለ ማለት ነው። ኬሚካል እና ፊዚካል ፕሮፐርቲ። አሁን ለምሳሌ ይሄን ጨርሶ እዚህ ሲመለስ የሊቲየም ሜታል እና የሶዲየም ሜታል ኬሚካል ፕሮፐርቲ እና ፊዚካል ፕሮፐርቲያቸው ይመሳሰላል። ስለዚህ እነዚህ ተመሳሳይ በሆነ ኢንተርቫል ላይ የጸባዮችን መደጋገም ፔሪዮዲሲቲ አለ። ከዚያ በኋላ ተመሳሳይ ጸባይ ያላቸውን ኤሌመንቶች በአንድ ግሩፕ አስቀምጣቸው ወይም በአንድ ቡድን አስቀምጣቸው ማለት ነው። ቨርቲካል የምናየው ግሩፕ ይባላል። ስለዚህ እነዚህን አንድ ፋሚሊ ናቸው አለ ማለት ነው።
When elements are arranged in increasing order of their atomic mass, there is a regular repetition in chemical and physical properties. Elements with similar properties fall in the same group. የሚለው ምንድነው እንደልብ ኤሌመንቶች በአቶሚክ ማስ ቅደም ተከተል ሲደረደሩ ወይም ሲቀመጡ ፔሪዮዲክቴብል ላይ ተመሳሳይ አካላዊና ኬሚካላዊ ጸባዮች ወይም ፊዚካልና ኬሚካል ፕሮፐርቲ የምንለው ይደጋገማሉ። ተመሳሳይ ጸባይ ያላቸው ኤሌመንቶች በተመሳሳይ ቡድን ወይም in the same group ያስቀምጣቸዋል ማለት ይሄንን ነው ያው መንዴልቭ ያስቀምጣው። Contributions of Mendeleev classification of element. Mendeleev classification elementochin be group yemasqemetu astawaso wem contributions of Mendeleev classification of element. Mendeleev yaberekatacho astawasoch andenya grouped elements more accurately based on their properties. Mendeleev elementochin bezabaacho meseret betekekil medebwachwal malatno kelelochu kezi befet kenebarut ከሎ ኦፍ 3 እና ወይም ግሩፕ ኦፍ 3 እና ግሩፕ ኦፍ 8 አንጻር ስናይ ለሌላኛው አስተዋጽኦ ኢኩድ ፕሬዲክት ኤግዚስተንስ ኤንድ ፕሮፐርቲስ ኦፍ ሳም ኤሌመንትስ ዛት ሃድ ኖት የት ቢን ዲስከቨርድ አት ዛት ታይም በሰዓቱ ያልተጠኑ ወይም ያልተገኙ ኤሌመንቶች መኖራቸውንና ጸባያቸውንም ጭምር ተንብየዋል ማለት ነው። ለምሳሌ ለነዚህም ክፍት ቦታ ተተላቸዋል። እዚህ ፕሬዲክቲቭ ላይ ብንመለከት ለምሳሌ ካልሲየም ቀጥለው ባዶ ክፍት ቦታ ነው የተወው። ከአልሙኒየም ከቦሮን ጋር ተመሳሳይ ኤሌመንት እንዳለ ቀድመው አውቀዋል። ለዚያውም ክፍት ቦታ ነው የተወላቸው። ሌላዎቹም ከዚህ ቀጥለው ከዚንክ ቀጥለው ከነዛውንም ከአልሙኒየም ከቦሮን ጋር ተመሳሳይ ኤሌመንት እንዳለ አውቀዋል። አቶሚክ ማሱ 68 እንደሚሆን ግን ቦታ ተቷል ማለት ነው። በሰዓቱ ስላልተጠና ቀጥሎም ለዚሁም እንደዚሁ ከካርበን ከሲሊኮን ከታይታኒየም ስር ሌላ ኤሌመንት እንዳለ ያውቃል። ይሄን ቦታ የዘለላቸው ከነዚህ ቀጥሎ የመጡት ኤሌመንቶች ጸባያቸው ከነዚህ ጋር ተመሳሰለም ከነዚህም ጋር ስላልተመሳሰለ ወደዚህኛው መጣ። ምክንያቱም ፔሪዮዲክ አሁን የመንደል ፔሪዮዲክ ክላሲፊኬሽን ላይ ኤሌመንቶቹም በተመሳሳይ ፊዚካል እና ኬሚካል ፕሮፐርቲስ ስለሆነ ያስቀምጣው ተመሳሳይ ሳይሆን ሲቀር ክፍት ቦታ አለ ሌላ ኤሌመንት እንዳለ ክፍት ቦታ ተወየ ማለት ይሄ ትልቅ አስተዋጽኦ ነው ማለት ነው። መንደልቭ ያበረከተው ጥሩ ጎን እንዳለ ሁሉ ደካማ ጎኖቹም ነበሩት። የመንደልቭ ክላሲፊኬሽን ኦፍ ኤሌመንት አንደኛው wrong order of atomic mass of some elements ኤሌመንቶችን periodic table በአቶሚክ ማስ ቅደም ተከተላቸው ሲያስቀምጥ በሲተት ለምሳሌ ትልቅ አቶሚክ ማስ ያለውን ቀድሞ ያስቀምጥና ትንሽ ያለውን ቀጥሎ ያስቀምጠበት ቦታ ይሄ ሲተት ነው ወይም ይሄ ሾርት ካሚንግ ወይም ደካማ ጎን ነው። ለምሳሌ አርገንን ብንመለከት አቶሚክ ማሱ 39.9 ነው። ፖታሲየም 39.1 ነው። ፔሪዮዲክ ቴብል ላይ መንደልቭ ሲያስቀምጥ ግን አርገን ቀጥሎ ፖታሲየም ነው ያለው። አሁን የዚህ አቶሚክ ማስ ይበልጣል። መቅደም የነበረበት ፖታሲየም ነበር ግን እሱ ያስቀደመው አርገን ነው ማለት ይሄ ትልቅ ደካማ ጎን ነው። ሁለተኛው አይሶቶፕስ እንዳሉት ለምሳሌ አሁን ኤሌመንቶች አይሶቶፕ እንዳላቸው ቦታ አልሰጣቸውም ፔሪዮዲክ ቴብል ላይ። አይሶቶፕስ could not be given separate place ፔሪዮዲክ ቴብል ላይ አይሶቶፖች እንዳሉ እና የት መቀመጥ እንዳለባቸው ቦታ አልሰጣቸው። ለምሳሌ የሃይድሮጂን አይሶቶፖችን ብንመለከት ሃይድሮጂን 3 አይሶቶፖች አሉ። ሃይድሮጂን አቶሚክ ማስ 1 አቶሚክ ማስ 2 እና አቶሚክ ማስ 3 አይሶቶፕ የምንለው እንግዲህ ተመሳሳይ ፕሮቶን ወይም አቶሚክ ነምበር እዚህ ከስር የሚታዩት 1 1 1 ግን የተለያየ ማስ ነምበር ያለው ማለት ነው 1 2 3 ስለዚህ ፔሪዮዲክ ቴብል ላይ ሲያስቀምጥ እንዲሁ ዘም ብሎ ሃይድሮጂን ብሎ ነው የተወው። አሁን አይሄኛው አይሶቶፕና አይሄኛው በማስ ነምበራቸው ስለሚለያዩ ለነዚህ 3 ቦታ መስጠት ነበረበት ግን አንድ ላይ ሃይድሮጂን ብሎ ነው ያስቀምጠው። ይሄ ብቻ ሳይሆን ሌሎቹም ኤሌመንቶች አይሶቶፕ ያላቸው አሉ። በዚህ መልኩ ለአይሶቶፖች ቦታ አልተወላቸውም ማለት ነው። እነዚህ ሁለቱ የመንደልቭ ደካማ ጎኖች ናቸው።